ቀዳሚ ከሳታችን ቀጥሏል በፕሮግራማችን መሃል ወንበርም ለውጣናል ይሄ እንግዲህ ብዙ ይዞት የሚመጣው ደስታም አንዳንዴም ደግሞ የተለየው ስሜቶችን የሚያሰናግድ ወንበር ነው ዛሬ ከሁለት ሳምንት በፊት እናታችንን ወደዚህ ስቱዲዮ ጠርተናቸው የጠፋባቸውን ልጅ የሚፈልጉበትን የእናትነት ድምጻቸውን አፍቆታቸውን አሰምተውን እንደነበረ ይታወሳል ዛሬ ደግሞ ተጨማሪ አንድ እንግዳ ይዘውልን መጥተዋል ሉላ እንኳን ደህና መጣችሁ እንኳን ደህና መጣችሁ ማይኔ ባለፈው ሲመጡ ልጆት ሊፈልጉ ብቻውን ነበር የመጡት ዛሬ ግን አንድ እንግዳ ጨምረዋልና እሳቸውንም እንተዋወቅና እሱንም እናስተዋውቅ እሺ እናቴሽ አቶ ጉርሜሳ ባዳሶ ባላለሁ እሺ የጠፋችሁ ልጅ አባት ነኝ ትዕግስት ደምሴ ባላለሁ የጠፋችሁ ልጅ እናት ነኝ የማ ማለት ነው የመስከረም ሊዲያ ከሄደሽ በኋላ ያወጣችሁ ነው ያካባቢ ስም ደሞ አብቁ አብቁ መልካም ታሪኩን ለማስተዋወስ ወደ ኋላ ተመልሰን አይተን እንመለሳለን አብራችሁን ቆዩ ማን ትባላለሽ ልጆት መስከረም ቅጽል ስሟ ደሞ አብቁ አብቁ ጉርሜሳ መስከረም ጉርሜሳ ነው ተባለው ከአባቷ ጋር ተለያይተናል እኔም አባቷ ጋር ነኝ ሲል አባትየውም እዚህ ነው ሲል በመሐከል እንግዲህ የጠፋችብን መስከረም እንግዲህ እኔ አሁን በጣም እየተንከራተትኩኝ ባንቺ ምክንያት በሽተኛ ሆኛለሁ ካለሽም እንድትመጪ ከሞትሽም ደግሞ ያለው ሰው አካባቢሽ የሚያቅ ሰው ካለ እንዲነግረኝ መሞትሽን አለበለዚያ እንድትመጪልኝ እፈልጋለሁ ልጄ እባክሽ አትጨክኝብኝ የእናት ወደ ሆኖ ነው እኔ እንዲም ተነመለው መከራተተው እባክሽ ልጄ አትጨክኝብኝ አለውልሽ በይኝ እናቴ ድረሽልኝ መልካም እናታችን እንግዲህ ልጃቸውን በምን መልክ ፈልገው እንደነበር አስተዋውሰን ተመልሰናል ዛሬ ደግሞ ምን አዲስ ነገር አለ ብለን ያውን ጠይቃቸዋል ማለት ነው በድጋሚ እንኳን ደህና መጣችሁ እንኳን ደህና ቆያችሁ ካንድ ሁለት ይሻላል ብላችሁ ዛሬ ጠንከር ብላችሁ መጣችሁት ምን አዲስ ነገር እንዳለ ደግሞ እስኪ እናንተን እንጠይቃችሁ ጋሼ አውሶ በቴሌቪዥን ያዩት ፕሮግራሙ ከርሶ ስሜት እስኪ እንነሳ ብዙ ቦታ የጠረፉ በየምኑ አለች እየተባለ ብዙ መስዋዕትነት ከፍለናል አሁን ደግሞ ሷማታዚ በመመልከቷ ደስተኛ ነኝ ተስፋ በእግዚአብሔር ነው እና ተን ተስፋ ላይ የምቻለም ብሎ ነው አይ ነው ማለት ከእግዚአብሔር ጋራ እግዚአብሔር መጅስ በሰው ላይ አድሮ ነው ቅዱስ ስራ ነው መስሩት አሁንም ከእግዚአብሔር ጋር ተስፋ አለኝ ከእናንተ ላይ ማለት ነው እግዚአብሔርና በእናንተ ተስፋ አለኝ ይሄ ነው በቃ ሌላ ምንም ነገር የለም ማየርሶ ጋርስ ምን አዲስ ነገር አለ እኔ ጋር ምንም አዲስ ነገር የለም ያው ካመለከትኩ ሌላ እየተጠባበቅኳችሁ ነው እናንተን እግዚአብሔርና አምኜ አማኑኤልና አምኜ ከእናንተ ጋር እየጠበቅኳችሁ ነው እንጂ እንዲያገኛናት የሚል ማንም ስለሌለ ዝም ብዬ እናንተን ፕሮግራም ነው ማዳምጠው ምናልባት ያባታችንን ስሜት ባለፈው ስላል ተጋራን ትንሽ እድል እንስጣቸው ብዬ ነው የልጆን አፍቆት መቼም ልጅም ያህል ነገር አይደለም እቃ እንኳን ሲጠፋ የተለየ ስሜት ይኖራል የሚወዱት እቃ እንኳን ሲጠፋ ስለዚህ በዚህ በናፍቆታችሁ ዘመን እሷን በመፈለግ ዘመን መካከል የነበረውን ሲርሶ ስሜት እንስማው እስኪ አባታችን በጣም ተጎድቻለሁ በጣም ፈጣን ልጅ ነች ብሩ አምሮ አላት በቃ እኔ አላሰብኩም በቃ እሷ እንደዚህ ተሰወራለች ብዬ ምንም ሐሳብ አልነበረኝም ይሄ ነው እና ብዙ ነገር ውስጤን ጨንቀኝ ነበር ግን አንድ ነገር ሳልነግራቸው ማላልፈው ምንድነው መጣች ቢሮ እሺ መጣችና አባዬ አለች ወይ እንዳትጨነቅ አለች እንዱም ሷ 15 ስላልች ነው 13 መስለኛል እንዴ ያ እንዳትጨነቅ ለሶስት ወር አታገኘኝም ማለት እሺ ለምን ልጄ ስላት አይ ለሶስት ወር እንደው ዘና ብዬ ነው እንደዛ ነው ባይሮ አበቃ መጣ ነገር እንዴ አረብ ሀገር ልትኝ ነው እንዴ ልጄ ስላት አይ እኔ አረብ ሀገር ለምሄዱትም በጣም አዝናለሁ ለሶስት ወር ብቻ ስሜን ደሞ ለጊዜው ቅር እንዳይል ሊዲያ አበራ ብዬ ራስን ቀይሬ ራስን ሳይም ያለው አለች ይሄ ነው ኩዘኩዘኛ አቺ ለምን ይሄን ቃል ጥላብኝ ልጅ
ይሄ ይበላኛል ውስጤ ይሄ ነው ስሜቴ አ በጣም አለቅሳለሁ አዝናለሁ እግዚአብሔርን ከመለመን በስተቀር እንግዳ አይደለም ማረጎ ነገር ስለሌለ በየጣጫው ይሄ በርሃም ልጅ ፈሮች ግማሹ ሙያ ላይ ተናታል ስላሙ ተናታል በቃ ማይሉኝ ነገር የለም ይሄ ነው ስሜቴ ነው ይሄም ስሜት ነው በቃ ሌላን ወቅቱ እንደዛ ስትሎት ሶ ምን ነበር የመለሱላት እሺ ብለው ፍቃዶት ነበር የገለጹት አረ ልጅ እንዴት ታረጋለሽ ምን ከፍቶሽ ነው ትምርት ገና ተማሪ መስላት አይደለም እኔ ቆመጣለሁ እመጣለሁ አልቆይም ግን የጠፋች ብለ እንዳትጨነቅ ነው ብላለች ይሄን ያልኩ ምናልባት አንዳንድ ልጆች እንግዲህ አንዳንድ ልጆች እናትን ይቀርባሉ አንዳንድ ልጆች ደግሞ አባትን ይቀርባሉ ቀርቤቷ ከርሶ ነው በመሰረቱ ልጆቻችን አንደት ባህሪ ነው ያላቸው እችኛው ግን ከሷ ጋር እንደ በለጠ ቢያስባለሁ ግን ያው ነው ስናየው የማዳለት ነገር የለም በማላቸው ችልም የማዳለት ባህሪ የላትም ባህሪ ፈጣን ነው ብያለሁ በጣም እንትን ነገር ነው በቃ ይሄ ነው ምንም የለም ይሄን ነገር ከነገሮቹ በኋላ ቆየች እሄዳለሁ ካለችሁት በኋላ ቆየች ወይስ አልተገናኘንም በቃ እኔ አሁን ያ የመጨረሻው ነበር የመጨረና ምናልባት እንግዳ ያው ዙም እንትን ግጭት ለማላችን በሰላም ነው እንትን ያለው ያው እናታው ጋር ትኖራለች ብዬ ነው የማስበው በኋላ ስናፈለስ እናጣይክ አንተ ጋር የለችም እንደኔ ጋር የለችም ማለት ይሄ ነው በቃ ይሄ ነው ለታቱ ስለነበር በወቅቱ ለታቹ አዎ ተለያይተናል ያው ሰላማዊ ልጅነት ነው በትዳር መካከል ብዙ ሁሉም ትዳር እስከ መጨረሻው አብሮ ላይ ዘልቅ ይችላል የተለያዩ አገጠመኞች ይኖራሉ ባልና ሚስት የሚለያዩበት ግን ዛሬ ደግሞ ያንን በመካከላችሁ የነበረውን መራራቅ ስንለው እንዴ ወይ ቦታ ይሆናል ልባችሁ ግን አንድ መሆኑን በልጅ ጉዳይ በተለይ ሲሆን አንድ መሆኑን ዛሬ ያየንበት ነው ስለዚህ እናንተ ለብዙዎች ትምህርት ነው የምትሆኑት በዚህ ረገድ አንዳንድ ትዳሮች እናውቃለን ስለልጅ ሲባል ብቻ መኝታ ለይቶ አንድ ቤት የሚኖሩ እኮ ብዙ ሰዎች አሉ ስለልጅ ሲባል ስለዚህ የልጅ ጉዳይ ሲመጣ ሁሌም ትልቅ አጀንዳ ነው እናንተ ማስተምራችሁናል ከእናንተ ብዙ ትምህርት እንወስዳለን እንኳን መጣችሁልን አብራችሁ አመሰግናለሁ ያ ጉርሜሳ ያ በፊት ስሜ መስከረም ጉርሜሳ አብኩ ያው የሰፈር ስሜ ሳራ ትባላለች ኢልሻዳ ይባላል ያሰላ ልጅሽ ናቸው እሱ አዲስ አበባ ልጅ ነው እሱ ያሰላ ልጅ ነው በጣም ጓደኛዬ ነች በጣም ከሷ ጋር ብዙ ነገር እንትን ብለናል ጓደኛዬም ሳትሆን እህቴ እሱ ጓደኛዬ ሳይሆን ወንድም ነው በቃ ያው ብዙ አመት ሆኖኛል እናቴ ልፈልግ ነው የመጣሁት ያው እናቴ ላገኛት ነው የመጣሁት ድርቦኝ አይደለም ጠምቶኝ አይደለም ተቸግሬ አይደለም የመጣሁት ከቤት በቃ አላቆም ብቻ እንዴት እንደወጣው አላቆም እንዴት እንደቀረው አላቆም እናቴን በጣም ሁሌያት ነበር እናቴን በልሚ እና ቃለክስ ነበር እነዛ 15 አመት 16 አመታት ያሳለፍኩት ያው ይናፍቁኛል ዛሬ ሄዳለሁ ነገ ሄዳለሁ ይያልኩ አንዱ ሀገር አንዱ ሙያሌ የሚባል ሀገር ነበርኩኝ እዛም በቃ ሰልባጅ ምናምን ሸጥ ነበር በመስተንግዶ በደላላ ሄጄ እዛ ሰልባጅ ምናምን ሸጥ ነበር ከዛ ወጣው እንደገና ናዚት ነበርኩም ሐዋሳም ነበርኩም በቃ የተለያየ ሀገር ነበርኩ በቃ ይናፍቁኛል እንደገና ወንድ ሳይ ወንድሞቼን ይመስሉኛል እህት ሳይ የሆነ ነገር ይስማኛልና ያው ትኖራለ ነገ ዛሬ ስል እነሱ ማልፈልጉኝም በማለት ቀደም ድሜ ሞታለች በቃ ብለው ነው ላለው ሁሌ እሷ በጣም ጓደኛዬ ነች እና እሱ ጓደኛዬ ነው ሞታለች ነው እንጂ የሚሉት አለች አይሉ ምላለው ሁሌ እና ይሄን ፕሮግራም እናንተን ሳይ ሁሌ በቃ የተገናኙ ሰው ምናምን ሳይ አለክስ ነበርና ወይኔ እንደዚህ ፈልጉኝ ይሁን ላለው እና አንድ ቀንም እንዲሆናል ብዬ አልገመትኩም ያው እግዚአብሔር ፍቃድ ነው አረገው እግዚአብሔር ብዙ ውጣ ውረድ ነበረብኝ በ ጣም በቃ ናፍቆት አለ ብዙ ነገር ብዙ ነገር አለ በቃ
ስንት አመት እያነባው ነው የምኖር ነበር እንደሷ ያው አልታመምኩ እግዚአብሔር ይመስገን በቃ ሁሌ እየተቃጠልኩ ሁሌን ሰው ሰው የሰው ቤተሰብ ሳይ እየጓጓው አንድ አመት ይከብዳል እንኳን ይሄን አለን አመት መልካም እንግዲህ እናንተ ጋር አዲስ ነገር ከሌለ እኛ አንድ ያገኘነው አዲስ ነገር አለ እሱን እና ያለን ማለት ነው እሺ አዎ ናፍቆት የነበረችው ለዘመናት ስትሰቃዩባት የነበረችው ልጃችሁ ተገንታለች አቤት አንተ ስራ ማኔል አቤት አሁን አረጋዊ ሲያንዴር ስራ ለምኝውት እኮ ነው ወጣውት እኮ ያለታ እኮ ስለታ ለምኝውት ነው አረጋዊ አባቴ ጻድቁ ተክለ ሃይማኖት በለተቀኑት አስመጥኝ ተመረኝ ወይ አማኔል እናንተ ተባረኩ የሞታ ሰው መታገናኙ ሞታ ተጨምያለሁ የወረው ድንጋይምታች ይከሰሰማልታች አሜን ምርቃት በዘራችሁ በተባዘራችሁ ይላል ልጅ ሞታለች ሞታለች አልገባበት አሁን እንዛም የሚያረዳኝ የምረዳበት ነው ያጣሁት የሚያስረዳ ሞታለችም ባለው ብቻ ለመስማት አሁን ትሞታለች ብለው ነው የሚያረጉን አሁን ዝምጥ ወይ ልጅ አብዳኝ ሆነ ወይ ካለጎዶ ያሳኛል ወይ አበደችን ነው የሚያቀብል ጤና ሆና እንዲያጠፋም ይሄ ነው ሌላ ነው እኔ ምንም አልደም እግዚአብሔር ይስጣችሁ ወራታችሁ መድኃኔዓለም ይስጣችሁ አማኔል ይስጣችሁ እማቤቴ ከናንተ ጋር ወላዲተ ማርያም ከናንተ ጋር ትሁን እና አቡነ አረጋዊ ከናንተ ጋር የማከራቸው አቡነ አረጋዊ የምወዳቸው ከናንተ ጋር ይሁን እግዚአብሔር ይስጣችሁ እግዚአብሔር ይስጣችሁ በ17 ዓመት እኮ ብናችሁ የጌታ መንፈስ ቅዱስ ሁሉ በቤታችሁ ሁሉ በስራችሁ ላይ ሁሉ ይደር ይሄን በጎ ስራችሁ ሁሉ ይደግፉ አሜን በጎ ስራችሁን አሜን በርቱበት ይምሉ አሜን መልካም ሰው አሜን ይምጣ እግዚአብሔር አምጣችሁ ይስጣችሁ በስኮ ነጻ ልንገራችሁ ሙትና ቋሚን በመታገናኛችሁ ብዙ አሲድ ኖርባችኋል ጌታ ይሰውርላችሁ ሰላም የምቻ ነው ምል በቆንኩበት በለም በቆንኩ ይሄን ነው ምላችሁ በስማሙ ወልደመንፈስ ቅዱስ አሐዱ አምላክ በሰባ አቤቱ አማኒ ኢላባቴ አንሰልሽ አንሰልሽ ለምን ሲቆጥረናሽ ድወር በቃ ምናስ እንደያዝሽ ማይጋይ ድንገት ተስተሽ ተገናኘን ሳምንት እንኳን ሆነው በሳምንቱ ወይ አማኔል ቅዱሶች ናቸው ወይ ቅዱስ እሱ ብቻ ነው ግን ጌታ በሰው ላይ አድሮ
ቅዱስ በማንም ላይ ቆል እሱን እናየው አሉን ነው እናየው ግን መንፈስ ቅዱስም በላኝ በእኛ ላይ ያሳድራል የተመረጣችሁ ናችሁ አቤት አንተ መድኃኒዓለም ታፈር ተመጣልኝ አሁን መመረጥ ወድ ያድላችሁ አፈር ተመጣልኝ ከገዳይነት ከከሳሽነት ተመጣልኝ አማኔል ታፈር ከወንጀልነት ተመርጦ ነው የጌታ ደቀ መዛሙርት ሆኖ አሁንም ይሄ ለእናንተ ሲያንስ ነው ይገባችኋል ለምን ምንም ነገር አትጠይቁኝ ምንም አልልም በቃ ይሄ እግዚአብሔር ባርካችሁ አሜን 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 እስቲ ልጃችሁ መሐል አርጓትና ትንሽ ደሞ የሳንም ስሜት እንስማ መሐሉኝ እስቲ እናትና አባትሽ መሐሉኝ ቆሽ እግዚኦ መድኃኒዓለም እግዚኦ መድኃኒዓለም እግዚኦ መድኃኒዓለም አንተ ስራ ያማኔል ስራ አቤት አቤት አማኔል አቤት አማኔል አለህልኝ ለኔ አለህልኝ ለኔ ነኝ ንጉስ አማልንጂ አታችንጂ አንተችማል መልካም እንግዲህ በድጋሚ እንኳን ደስ አላችሁ አሜን ደስታችሁ ደስታችን ነው የሞትና የህይወት ነገር ነው የሆነው እናንተ መርዶት ተበቃላችሁ ነው መልካም እንኳን ደስ አለሽ እንኳን ደስ አለሽ እንኳን ደስ አለሽ አይዞሽ እንኳን ደስ አለሽ እንኳን ደስ አለሽ ያ አምላክ እናትሽ የሚያመልኩት አማኑኤል ቅዱስ አማኑኤል እናትሽና አባባሽ መሃል አርጎሻል እንኳን ደስ አለሽ እኮ ነው ምንም እኔ ንጉስ ወይ ተደረስከልኝ አባቴ በሳምንት ደረሰልኝ አባቴ አቡነ አረጋ አባቴ አሁን ምን ይሉኛል ነው ምለው ከዛ ቁጭ ብለንም ወይ ሊያረዱን ነው እንጂ እውነት አይና አይታት ብለው ከዛ ያገናኝ ምን ይሻለናል ወይ ሰው ይዘን አልመጣን እንዴት አርገን ነው ምን ሄደው ያልኩት እኮ ነበር እውነትሽን ነው ሲለኝ አማኔ ለኔ አማኔ ይሄኔ ንጉስ የኔ አባቴ ተመስገን ምስጋና እናንተም ተባረክ አማኔ ይባርካችሁ አማኔ ይባርካችሁ መድኃኒዓለም ይባርካችሁ መልካም እናንተ ጋር ይሁን አቡነ አረጋዊ ማመልከው አቡነ አረጋዊ ከእናንተ ጋር ይሁን በለታ ይላከ በማግስቱ በተክልዬ ቀን ነው የመጣሁት ተክልዬ አባቴ ጻድቁ አባቴ ደራሹ አባቴ ደረሱልኝ 17 አመት ቁርሾ ከወዴ ውስጥ አወጡልኝ ተመስገን አሁን በሽታም ይባልም አይነሳም ታሚ እናቴ ምህህ ያለች ሳልሞት መታባየች ስትል አለች ታሪኩን አሁን ሄጄ ደውላለሁ ለሀገር ደውላለሁ ትላንትና ይሄን እቤቴ ያገር ማአት ነበር መንገል ላይ ደውላችሁ ስትነግሩኝ ተንቀጥቅጬ እንዲ ነው ይዘውኝ የገቡ አይዞት አስቀቅሽ በቃ አይዞት መልካም በቃ አንቺ ደግሞ እስቲ ስሜትሽን ንገሪን እሺ እንኳን ደስ አለሽ እንኳን ደስ አለሽ እንኳን ሰላም ቆያችሁ ፕሮግራሙ ላይ ታየሽው ሳዋይቶ ነገረሽ ወሳንቻ አየሽው እሺ ልጅ ነች አየችው ነገረች እሺ በዛ አላመንኩም በቃ እኔ ውሸት ነው አልኳት ሰኞ ለታየውት ከዛ ደነቀስኩኝ በቃ ሷን ሳይት ፎቶይን አየሁኝ ደነቀስኩ በቃ ማለት የሚፈልጉኝ አልመሰለኝ ብዙ አመት ተንከራተኩ አባቴ ሜላ መሰለኝ የሱ ነገር በቃ ብዙ ነገር ሆኛለሁ እግዚአብሔር ይመስገን ያ በቃ እዛ ያለች የሚሉኛል ብዬ አልገመትኩም ሞታለች ስለሚሉኝ በዛው በቃ ቀረበ የሀገሩ እየሄድኩ ቀረው በቃ ያው እግዚአብሔር ብሎ እንግዲህ ያው ተገናኘን እና አሁን በቴሌቪዥን ስትመለከቱ ተቀይረው ነበር አንቺ ከሄድሽበት እንዴ በጣም እንዲያን ነበረችም ሱሬ ነው የምታረገው ጸጉሯ ጥቂኝ ሆነ እንትን አለች ቢደነገጥኩኝ ከዛ አባቴ ቢዩት ቢኖር አባቴ የሚፈልገኝ ነበር ለምን እሱ ታቃለች እሷም የእሱ ነገር እንትን ስለማይለኝ
እስቲ ትንሽ ነገር አጫውቱን ያው ከዚህ ከወጣችሁ በኋላ ቤት ብዙ ነገር ቤት ተጫውቱታላችሁ ምናልባት የራሳችሁ ለእናት ለአባት ብቻ የሚነገሩ ብዙ ነገሮች ይኖራሉ ግን ለኛ ለተመልካች አብሮ አንቺን ለሚፈልግ ለነበረ በጣም በብዙ ለተባበሩ ላሰላ ልጆች በጣም ለቤት ለዘመዶቻችሁ እንደው ምትነግሪን ነገር ካለ ምን ሆነሽ ነበር እንደው ምትነግሪን ነገር ካለ ማለት ነው እስኪ አጫውተን እስኪ ሄድኩ በቃ ወጣው ቀረው ዛሬ መለሳለሁ ነገ መለሳለሁ ስል ቀረውኝ በቃ በያገሩ እንትን ይያልኩ ሙያሌ ሚጄ ነበር እዛ ቡና እንትን ነበር ሰልባጅ ምናምን ሸጥ ነበር ሳስበው በቃ ሁሉ ያስታውሳቸዋለሁ ማለት በቃ ሁሉ ነው ማስታውሰው እሷ ነች እናቴ ነች በጣም በልሜ የምትመጣው አባቴን አይቻለሁ አቅም አይ በቃ አባቴ አይኖርም አልኩኝና ውስጤ እየቆረጠ በቃ ቢፈልጉኝ ኖሮ ያገኙኝ ነበር ይሄን ሁሉ አመት ብዬ እየተዟዟርኩ እየሰራው ምናምን ነገር በቃ አንዱ ሀገር እያልኩ መስተንግዶም ሰልባጅም ምንም እያልኩ በቃ ይወቴን በዛ ሳለፍኩ ያው ይፈልጉኛል ብዬ ጥርጣሬም የለብኝም ነበር ያው እንደሞትኩና እና ሰው ወንድምነት ሲባል ቀና ነበር እና በቃ ያስቀናኛል ያው ባለም ሲ ምንም ሲልም ብዙ ነገር አለ በሰው ህይወት ብዙ ነገር ብዙ ፈተና ሳለፍ ያለው ያው እግዚአብሔር ይመስገን መብራን ክብር ደስ ወይ ለድንግል ልጅ ይሄን ስላደረሰችኝ ያው በተክርስቲያን የሚዳሉ ጸዳሉ እሱ ነው መሰለኝ ለዚያ በቃ እና ብዙ በቃ ጓደኞች አብረን سنሄዱ ደምናም ጊነር የሚባል ሀገር መኪና ተገልብጦን ይድኛል ነው ይውትም አልፎ እግራቸው ምን ብሎ ያው በቃ አጋጣሚ አሰላ ላይ ቁጭ አልኩ ያው አሰላ 19 አመቴ ነው እና ያሰላ ሰው ምን ብዬ ድንገርክ ከዳርስ ከዳር እዚህ እንደመጣው ላይ አረገኝ የሆነ ሳንቲ ምናምን ቢቹ የሚባል ልጅ ነው በጣም ጥሩ ልጅ እና ሙዬ የሚባሉ ሙዬ ምጥን ከነቷ ተባበሩኝ በቃ ብዙ ያሰላ ኢልሻዳይ ጓደኛዬ ያቹ ተዛጋሉ በጣም በቃ ምን ልበልክ ያሰላሱ ከሊከላ ያደለም ሁሉም ሳይን በቃ መጠቋቋም ያውኩኝ እኔ አልሄድም ብዬ ነበር እግሬ ላይ ወደቀች መጀመሪያ ያየውበት ስልክ የለኝም ነበር ሳይው እኔ አይደለም አልኳት ውሸትሽ ነው አንቺ ነሽ ሊዲያ ጉርሜ ሰዓት ያልሽ አለች እኔ ሊዲያ አበራ አላልኩ ወደ 40 ምንጭ ሰውጣ ደውዬልሽ ነበር ትዝ ይልሻል ስልክ በቤት ስልክ አንዴ በተዋበች ከዛ ሊዲያ እኔ ሊዲያ ጉርሜሳ ምናምን ሊዲያ ጉርሜሳ በዳሶ ምናምን እንላለሁ ከዛ ከመላሴ ላይ አባቴ ስም ይሷም አይጠፋም እቺ ሲያው ከዛ እንደዛ በማረግበት ሰዓት ያንቺ አሁን ይሄው ሊዲያ ጉርሜሳ ያልሽ ነው ታያልሽ እኮ ራስሽ ነሽ ፎቶሽ ራስሽ ነው መጠቋቋም ያውልኝ ሰው ያቀኛል በጣም አሰላ ላይ ካልሄድሻለች አረ እኔ አይደለም አልሄድም እግሬ ላይ መጣ ተጠመጣች ማህተብ የምትባለው በጣም ጥሩ ሰው ነች እድሜ ስጣት ለአባቷም እድሜ ስጥልኝ ለቤተሰቧ በሙሉ መጣ ተጠመጣች ስትጠመጣም በቃ ይሄዳሉ አልኳት አብረን ወደቅ አልሄድም ብዬ ነው በቃ እንደዚህ ሆኜ ማየትም አልፈልግም አንደኛ አባቴንም በህይወት አላገኘውም ያልኩት ለምን አቋለው እሱ ነገር አይሆን የሷም አይሆን እናቴ ነች እኮ ውዳት አለው አልጠላትም እናቴ ነች እናቴ አይደለች ቀርባ ለዚህ እንትን ያበቃች ያው አይለኝነትም አለባት ትንሽ እንጂ እንትን አትልም ለክፋ ለራሴ ብላ ነው ወንድሜም ለራሴ ብሎ ነው ያው እንዴት አይፈልጉኝም ወንድሞች እኔ ትናንሾቹ ወንድሞቼ ነገር አይሆንልኝም ነበር ከዛ አላቀም በቃ ሄዳለሁ አልኳት ምንም ማድረግ አልችልም እንደዚህ ሆኜ እንደዚህ ድግርት ብዬ ምናምን አልኩ ከዛ ቢቹ የሚባለው ሰማ መልካም ልጅ ነው ድሜ ይስጠው ልጁን ራሱ ይባርክልኝ እግዚአብሔር አምላኩነት በቃ ትሄጃለሽ ምናምን አለኝ አረኔ ሳንቲምም የለኝም እኔም አልሄድም እኔ ላን ቻንስ አለው ምናምን አለና ብር ሰጠኝ ለዚህ እንድመጣ ያበቃኝ እውነት ኢልሳዳይ ያሰላ ልጆች በአጠቃላይ ከሊከል ያለለም እሙጊ የምትባለው ከኔ ጋር ተጨንቃ ከነህቷ በቃ ቁጭ ለምን እሷ ብዙ አመት ውጭ ሀገር ኖራለች አረብ ሀገር ተሰዳ ጊቢ ቤተሰብ የመሰለ ነገር የለም ይወጋኛል እኮ የሆነ ነገር ሰው እናቴ አባቴ ስል እግዚአብሔር ምስክሬ ነው ቢውት ማገኛቸው አልመሰለኝም በቃ አልቀው ሉነ ነገር አያቴን ደሞ በጣም ነው ሞዳት ትንሽ እሷ የሆነ ነገርና ስጸልይ የሙሉነሽ ደባል ምናምን ይያልኩ የሷ አምላክ ተጠብቀኝላለሁ በመጸልይበት ሰዓትና ውስጤን ይስማኛል የሆነ ነገር በቃ ያው ቤተሰብ ነው አቤት አንተ መዳን እና እግዚአብሔር ይመስገን መብራን ክብሯን ተሰድንግል ማለት ነው
ቀድም አባቴ ሲያጫውት ምን አሉ? ለሶስት ወር ነው የሚሄደው ብለሻቸው ነበር ቢሆን? አዎ ብየዋለሁ። እመጣለሁ ተይ ልጅ ያለኝ ታውቆት ነው መሰለኝ። በቃ ሁሉንም ሰላም ተይ ተመለሽ አለኝ። አይ እመጣለሁ ለሶስት ወር ሻ አባቴ እንዴ ምናምን አልኩትና ተለያየን። በቃ ከሱ ጋር የሁለቱ ፎቶ ነበረኝ፣ ቀለበታቸው ድሮ የተነሱት ፎቶ አላየውም ብዬ በቃ አንድ ቀን የሆነ ነገር ሲመረኝ ልቅደደው ምን ልጣለው አላቅም እንደሆነ ነገር አረገኝና ፎቶአቸው ላጠገብ ላጠገብ የተነሳችሁት የሆነ ጸይም ፎቶ አለሽ ቀለበታችሁ የድሮ ግራ ገባኝ። በቃ ለምን በቃ እኔ እንደሞትኩ ነው እስከዛሬ ድረስ የሚያውቁት ብነው ያልኩት። ማለትም ማንም ቢረዳቸው እርሟን ታወጣለች እሷም ቤተሰቦቼም እንዳለ ምን አደርግላቸዋለሁ ብዬ ቀረው። በቃ አሁን ደግሞ ወዲህ አልቻለም። ሰውም ሲጮብኝ መጣው ይውሽ ለአንዴና ለመጨረሻ በቃ መስማማ እንዲህ ትርጉም የለውም። በቃ ይሁኔም አለው እግዚአብሔር ይመስገን። እነሱንም አቆይቶልኛል። አሜን። በጣም ትልቅ ነገር ማለትሽ። እድለኛ ነች። በጣም እድለኛ ነች። እንዳልሽው በህይወት ማግኘትሽ አንድ ነገር ሆኖ ቢሆን ቁጭት ደግሞ ከዚህ በኋላ ሌላ ነገር ነበር እና በጣም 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 የታደልሽ ልጅ ነሽ። እናትሽም አባትሽም አያትሽም በጣም የታደላቸው አዋለች እኮ በጣም እድለኛ ነሽ። እኔ ለዛውም ትንሽ ከፋኝና ዝናሽን ሳጠራት ከፋኝ። እንዴት ትጠራለች አልኳት። እንዴት አልጠራችም መሀል ላይ አልኳት። እህቴ እህቴ ጎን ላይ ሆን አልኩኝ። ለምን እሷ ተከታይ ነኝ አራት ለምን አለች። መጨረሻ ላይ ስትጠሪ መሀል ላይ ያስገብተሽ ከፋኝና እህቴን እናቴ እንዴት አልጠራችም እህቴን አልኩኝና ደጋግሜ ሲያው እህቴ አለች። ለምን ድንገት አንድ ነገር ሆነው አሁን ደስታ ነው ዛሬ። በጣም እድለኛ ነች። በጣም እግዚአብሔር ታላቅ ነው። ጌታ ታላቅ ነው። ክብሩስ ባለ ዘላለም እኔ ምን ብዬ እንደምላችሁ ሆነ እኔ በጣም ለማኛን ብቻ ዮናስ በጣም እግዚአብሔር ይስጥ። ሁላችሁም ይህን ስራ ስንሰራ መልካም። ከዚህ በኋላ ደግሞ ቤት ሄዳችሁ ከዘመድ ጋር አብራችሁ ይህን ደስታ በልዩ ሁኔታ እንደምትጋሩት እናስባለን። እንዳልኩሽ ደግሜ ደጋግመን እንዳልንሽ በጣም እድለኛ ነሽ። እናትሽ አባትሽ መሀል ነው ያለሽው። እነሱ መርዶ ሲጠብቁ ይኸው በህይወት ተገኘሽላቸው። ሁላችሁም ደስተኞች የምትሆኑበት ጊዜ ነው። እግዚአብሔር እናመሰግናለን። እንግዲህ አሰላዎችን ደግሞ እንጋብዛለን። እሷም እንዳለችው በጣም በጣም አሰላዎች በጣም ድንቅ ምድር ብቻ ሳይሆን ድንቅ ሰውም ያለበት አካባቢ ነው አሰላ። አሰላዎች በጣም እናመሰግናቸዋለን። ቤታችን ሰላም ይሙላበት። አሜን አሜን። አዎ ተዘራችሁም ለምለም ሆኖ የሚኖሩ ያርጋቸው። አሜን። የአባትነት ምርቃት ይድረሳችሁ። አሜን። ልጄን ከእግዚአብሔር ከእናንተ ጋር አገናኝቶኝ ለዚህ ያው ከልጃችሁ ጋር የመጡ ያሰላ ዘመዶች አሉ፣ እህት ጓደኞቿ፣ ወንድሞቿ አሉ። እስኪ እነሱን ደግሞ እንጋብዛቸው ሲቆም እንቀበላቸው። እንኳን ደስ አላችሁ። እንግዲህ ዛሬ የደስታ ቀን ነው፣ ሁላችንም ደስ ብሎናል። ከአሰላ ድረስ ደግሞ ይዘውልን የመጡት ወዳጆችሽን አስተዋውቂን እና ሳራ ኤልሳዳይ እንኳን ደህና መጣችሁልን። እንኳን ደስ አላችሁ።
ስለዚህ ወደ አደ ኬኩን እናልፋለን አዎ አዎ ይሄ ኬክ እንግዲህ ምን ቆርሰው በእናት በአባት በልጅ ስም ብቻ ሳይሆን አሰላዎች በእናንተም ስም ነው አዎ ባላችሁበት በጣም በጣም መልካም እናት ልጅና አባት እንግዲህ አንድ ላይ ቆርሰናላችሁ ኬኩን ይሄ ፕሮግራም ቀጣይነት ነው እሺ እናመሰግናለን ይሄንን ፕሮግራም ለማስተናገድ እንፈልግ ዝግብ ያይዋ አሜን አዎ ሰብል ተጠብቃችሁ አሜን ሁላችሁንም በዚህ ሁኔታ ላይ እንተባበር በሙሉ የተወረወረ ድንጋይ እንታችሁ አሜን የከሰሰም አይርታችሁ አሜን ይሄ ነው ቃል አሜን አሜን እናመሰግናለን ያክብርልን ሻምፓኝ ይጣባ ይወዳ ዛብሬ ተመሰገነ ይሁን መልካም እንግዲህ ሰርግና ምላሽ ነው በጣም ደስ ይላል እግዚአብሔር ክብሩን ይሰጥ አሜን አሜን እግዚአብሔር ሰዎችን አባታችንን ቅድም ተናግሯል እኛም ሁሌ ነው የምንናገረው እግዚአብሔር ሰዎችን ምክንያት ያደርጋል ኢቢኤስ ቴሌቪዥን ጣቢያችን ቀዳሚ ከሰዓት ደግሞ እንደዚህ ያዘኑ ልቦችን ለማገናኘት ያለቀሱ ሰዎችን ደስታቸውን ያዩ ዘንድ ምክንያት ስለሆነ ሁላችንም በኢቢኤስ ቴሌቪዥን ጣቢያ ያለን ሁሉ ክብሩን አምላክ እንዲወስድልን ሁሌም እንመኘው እናረጋው ስለዚህ ሁሌም እንደምናረጋው እግዚአብሔር ክብሩን ይሰጥ አምላክ ክብሩን ይሰጥ በዚህ ጉዳይ የተሳተፋችሁ በሙሉ በተለይ አሰላዎች ደግመን ልናመሰግናችሁ እንወዳለን በእህታችን ጉዳይ የተሳተፋችሁ እዚህ እንድትመጣ ከእናት ከአባቷ ጋር እንድትገናኝ የረዳችሁ በሙሉ በጣም ልናመሰግናችሁ እንወዳለን ከዚህ በኋላ ደግሞ ቤት ሄዶ አይደል ላይ ሰፊ የሆነ የደስታ ጊዜ ይኖራችኋል ብለን እናስባለን እንኳን ለዚህ ያበቃችሁ እንኳን እግዚአብሔር ረዳችሁ እናንተንም እግዚአብሔር ይስጣችሁ መልካም እንግዲህ 17 አመታት ጥያቄ ዛሬ ተመልሷል ልጅ እንዳለችው አባቴ በህይወት የለም የሚል ግምት ነበርኝ ብላለች እናትና አባት ደግሞ መርዶ የልጃችንን መርዶ ታረዱናላችሁ ብለው ገምተው ነበር ግን አምላክ ሁሉንም ታሪክ ቀይሮ በዚህ ደስታ አድርጎልናል በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን ለዘመድ አዝማድ በሙሉ እንኳን ደስ አላችሁ እንላለን ቅዳሜ ከሰዓታችን ይቀጥላል ይሄን ደስታ አብረን እንቋደሳለን እንቀጥላለን ማለት ነው በድጋሚ እንኳን ደስ አላችሁ ወደ ቀጣይ ፕሮግራሞቻችን እናልፋለን አብራችሁን ቆዩ እንኳን ደስ አላችሁ